ሰላም የቻናላችን ተከታታዮች እንደምን አላችሁ? የ12ኛ ክፍል ባዮሎጂ ዩኒት 3 ጄኔቲክስ በሚለው ዩኒት ውስጥ the genes on the sex chromosomes የሚለውን ሴክሽን ይዘንላችሁ ቀርበናል። Genes that are found only on the X chromosomes or on the Y chromosomes are said to be sex linked. በX chromosomes ወይም በY chromosomes ብቻ የሚገኙ ጂኖች ሴክስ ሊንክድ ይባላሉ። ሴክስ ሊንክድ ማለት they are a gene which are found on the chromosomes that determine sex. ጾታን ዲተርማይንድ በሚያደርጉ ክሮሞሶምሶች በኤክስ ክሮሞሶምስ እና በዋይ ክሮሞሶምስ ብቻ የሚገኙ ጂኖችን ነው ሴክስ ሊንክድ የምንላቸው። genes found only on the Y chromosomes በዋይ ክሮሞሶምሶች ብቻ የሚገኙ ጂኖች እነዚህ ውስጥ እንደ ምሳሌ ብናይ one form of the degenerative condition retinitis pigmentosa in which the eyesight become progressively weaker and may lead to blindness. ይህ retinitis pigmentosa ማለት ሴክስ ሊንክድ የሆነ ህመም ነው፣ በሽታ ነው፣ ዲጀነሬቲቭ የሆነ ኮንዲሽን ነው። አይሳይት ሳይት ኦፍ ዘ አይን የሚያዳክምና ፕሮግሬሲቭሊ ወደ ብላይንድነስ የሚመራ በሽታ ነው። ይህ ሴክስ ሊንክድ የሆነ ዲስኦርደር ነው። ይህ ሴክስ ሊንክድ የሆነ ዲስኦርደር ጂኑ የሚገኘው በዋይ ክሮሞሶምስ ላይ ነው ማለት ነው። በዋይ ክሮሞሶምስ ላይ ነው። ሌላው ዋን ፎርምስ ኦፍ ዲፍነስ አለ። ዋን ፎርምስ ኦፍ ዲፍነስ አለ። ይህም ዲፍነስ የሚከሰተው ይህ ዲስኦርደር የሚከሰተው ጂንስ which are found on the Y chromosomes ነው ማለት ነው። ስለዚህ Y chromosomes ያለው ደግሞ ወንድ ነው፣ አባት ነው። ስለዚህ ችግሮቹ አባት ጋር ሪሌትድ ሆነው ነው የሚከሰቱት ማለት ነው። ሌላው this particular condition next የምናያቸው ደግሞ they can only be inherited by males as only males have the Y chromosomes. እነዚህ ኮንዲሽኖች እንግዲህ አሁን ያየናቸው ኮንዲሽኖች ኢንሄሪትድ የሚሆኑ በሜልስ ነው፣ በፋዘር ወይም በአባት ነው፣ በወንድ ነው። ቢኮዝ ኤክስ ዋይ ክሮሞሶምስ ወይም ዋይ ክሮሞሶምስን የሚይዘው ወንዱ ስለሆነ ማለት ነው። ከወንዱ ነው ኢንሄሪትድ የሚሆነው። ሌላው የምናየው ጂንስ ፋውንድ ኦንሊ በኤክስ ክሮሞሶምስ በኤክስ ክሮሞሶምስ ውስጥ ብቻ የሚገኙ ጂኖች አሉ። እነዚህ ጂኖች የሚያመጡት ጄኔቲክ ዲፌክት ወይም ጄኔቲክ ዲስኦርደር አለ። ከነዚህ መካከል አንዱ ሬድ ግሬን ከለር ብላይንድነስ ነው። ሬድ ግሬን ከለር ብላይንድነስ። ሌላው ደግሞ ዋን ፎርም ኦፍ ሄሞፊሊያ ነው። ሄሞፊሊያ ይሄ ሬድ እና ግሪን ከለርን ያለመለየት ችግር ሲሆን ሬድ ግሬን ከለር ብላይንድነስ ዋን ፎርም ኦፍ ሄሞፊሊያ ማለት ነው። ሄሞፊሊያ ማለት ደማችን ያለ መርጋት ችግር ማለት የደም ያለ መርጋት ችግር። ደም ያለ መርጋት ችግርን የሚያመጡ ክሎቲንግ ፋክተርሶች የሚሆኑት በጣም አሶሲኤትድ የሆኑ ሰፊ ኮንሴፕት ነው። ወደፊት ዶክተር መሆን የምትፈልጉ ልጆች ዲቴል ታጠኑታላችሁ። ስለዚህ ዋን ፎርምስ ኦፍ ሄሞፊሊያ ነው። ይሄ ምንድነው? ይህ ችግር ያለባቸው ሰዎች ደማቸው አይረጋም። የሆነ ነገር ቢቆርጥ ደም ይፈሳን እንጂ አይረጋም ማለት ነው። ሌላው ደግሞ ሬድ ክሌን ከርቭ ብላይንድነስ። እነዚህ ችግሮች ወይም ዲስኦርደሮች አሶሲኤትድ የሚሆኑበት ጂን አለ። ይሄ ጂን የሚገኘው ደግሞ ኤክስ ክሮሞሶምስ ነው። ስለዚህ ይህ ኮንዲሽን ኢንሄሪትድ የሚሆነው በማን ነው ማለት ነው? በፊሜልስ ነው። these conditions can be inherited by females and males. በሴቱም በወንዱም ነው ኢንሄሪትድ የሚሆነው because both possible at least one X chromosome። ወንዱም XY ስለሆነ X chromosomes አለው፣ ሴትም ደግሞ XX ስለሆነ ሁለቱም X chromosomes አለ። ስለዚህ ይህ ችግር ኢንሄሪትድ የሚሆነው በፊሜልም በሜልም ነው because X chromosomes ሲባል ወንድም ሴቱም X chromosomes ስላላቸው
ሌላው many of these conditions are determined by recessive alleles እነዚህ ኮንዲሽኖች አብዛኛውን ጊዜ ዲተርማይንድ የሚሆኑት በሪሲሲቭ አለል ነው። ስለዚህ በጂንስ which are associated on the Y chromosomes and X chromosomes ያየናቸው እነዚህ ኮንዲሽኖች ዲተርማይንድ የሚሆኑት በሪሲሲቭ አለል ነው። including both red green color blindness and hemophilia ማለት ነው። red green color blindness and hemophilia ንም ስናየው በሪሲሲቭ አለሎች ነው ኮንዲሽኑ የሚከሰተው። if you think about this carefully you will see why it is that these conditions are more common in men than women በሌላ መንገድ ስናያቸው እነዚህ color blindness red green color blindness እና ሄሞፊሊያ በብዛት ተከስተው የምናያቸው በወንዶች ነው። ለምንድን ነው በወንዶች የተከሰተው? ኤክስ ክሮሞሶምስ ላይ ስለሆነ ኮንዲሽኑ X chromosomes ላይ ስለሆነ men only have one X chromosomes ወንድ አንድ X chromosome ስላለው ችግሩ በወንድ ላይ ይብሳል። አንድ ክሮሞሶምስ X chromosomes አለው ማለት አንድ X chromosomes አለው ማለት ያ ክሮሞሶም ምንድነው ሪሲሲቭ ከሆነ እሱን ካውንትራክት ሊያደርግልን የሚችል ሌላ ዶሚናንት የሆነ ኤክስ ክሮሞሶም ስለማናገኝ ችግሩ ይከሰታል ማለት ነው። because men only have one X chromosome ስንል ለችግሩ በጣም ተጠቂ ያደርገዋል ያለበት ምክንያት ምንድነው? ሪሲሲቭ አለል ነው። ይሄ አንዷ ኤክስ ክሮሞሶምስ ሪሲሲቭ አለል ከሆነ ችግሩ ይከሰታል whatever y is። ሌላው if these chromosomes carries the recessive allele for hemophilia if these chromosomes carries the recessive allele for hemophilia there is no corresponding dominant allele on the Y chromosome to mask its effect። ሁለተኛው ኮንዲሽን ምንድነው? if these chromosomes X chromosomes recessive allele for hemophilia ካለ እሱን ካውንተራክት ሊያደርግልን የሚችል ወይ ማስክ ሊያደርግልን የሚችል ዶሚናንት አለል Y chromosomes ማግኘት ስለማይቻል ሌላው women have two X chromosomes ሴቶች ሁለት ኤክስ ክሮሞሶምስ ስላላቸው አንደኛው ኤክስ ክሮሞሶም ሪሲሲቭ ፎር ሄሞፊሊያ ቢሆን ሌላው ኤክስ ክሮሞሶምስ ዶሚናንት ከሆነ ማስክ ስለሚያደርገው ኤክስፕረስ አያደርጉም ሄሞፊሊያ። ሌላው both this need to carry the recessive allele for hemophilia for a woman to suffer from the condition። ሌላው ሴቶች ሁለቱም ኤክስ ላይ ሪሲሲቭ አለሉን መያዝ አለባቸው። but if only one of them did the dominant allele on the Y chromosomes would mask the effect ማለት ነው። ሌላ ስለዚህ በኤክስ ሴቶች ሁለቱም አለሎች ለሄሞፊሊያ ሪሲሲቭ ካልሆኑ በሽታው አይከሰትም። አንደኛው ላይ ሪሲሲቭ አለል ኖሮ ሌላው ዶሚናንት ከሆነ ዶሚናንቱ ማክስ ስለሚያደርገው በሽታው የመከሰት ባህሪ ነው። ሌላው ስለ ጂን እንድታስታውሱ የምፈልገው about genes on both X and Y chromosomes even though X and Y chromosomes are very different X and Y chromosomes ስናያቸው በጣም የተለዩ ቢሆንም homologous የሆነ ሪጅን አላቸው ተመሳሳይ የሆነ ሪጅን አላቸው። the gene in this region follow the same pattern of inheritance as the gene on the autosomes most of these genes are concerned with control of metabolic activities በብዛት እነዚህ ተመሳሳይ የሆኑ ጂኖች ሜታቦሊክ አክቲቪቲ ነው ኮንትሮል የሚያደርጉት ወደ ሴክስ ዲተርሚኔሽኑ አይገቡም። ልክ እንደ አውቶሶሙ ነው አክት የሚያደርጉት ማለት ነው። እዚህ ጋር ብታዩት ኤክስ ክሮሞሶምስ አለ፣ እዚህ ጋር ዋይ ክሮሞሶምስ አለ። ዲፈረንት ሪጅንስ ኦን ዘ ኤክስ አለ፣ የተለያየ ከለር ነው። ዲፈረንት ሪጅን ኦን ዘ ዋይ ሲሆን ሆሞሎገስ ሪጅን ቢጫ የሆኑ ተመሳሳይ ሊኖር እንደሚችል መገንዘብ ያስፈልጋል። ኤክስ ኤንድ ዋይ ክሮሞሶምስን ብናያቸው አብዛኞቹ ልዩነት ቢኖራቸው ተመሳሳይ የሆነ ሪጅን አላቸው። ይህ ተመሳሳይ የሆነው ሪጅን አብዛኛውን ጊዜ ኮንትሮል የሚያደርገው ሜታቦሊክ አክቲቪቲ አውቶሶማል የሆነ ፈንክሽን ነው የሚያካሂደው ሴክስን ዲተርማይን ከማድረግ ይልቅ ማለት ነው። ስለዚህ ወደ ሴክስ ሊንክ ዲስኦርደሮች እንመለስና a man needs to inherit only one X chromosome with a recessive hemophilia allele to suffer from a condition whereas women must inherit two. This is less likely to happen. ሌላው ምንድነው? ወንድ ስናየው አንዷ
XY ክሮሞዞም ስለሆነ ወንድ XY ክሮሞዞም ስለሆነ አንዱ X ክሮሞዞም ሪሲሲቭ አለል ፎር ሄሞፊሊያ ከሆነ ወንዱ ከበሽታው ሰፈር ይሆናል በሄሞፊሊያ። ነገር ግን ሴት ከሆነ ሁለቱም አለሎች ኢንሄሪት መሆን አለባቸው። ሁለቱም አለሎች ኤክሶቹ ምን መሆን አለባቸው? they must be recessive for hemophilia መሆን አለባቸው። sex linked future determined by recessive alleles on X chromosomes share the following characters. ሌላው sex linked የሆኑ future determined by recessive allele on the X chromosomes sex linked የሆኑ ፕሮብሌሞች ወይም ፊውቸሮች which is determined by recessive allele ሆኖ በX chromosomes ላይ የሚከተሉት ፊውቸሮች ይጋሉ። የመጀመሪያው they are much more common among males። እነዚህ sex linked የሆኑ ፊውቸሮች ማለት ሪሲሲቭ በአለል ነው በብዛት በሪሲሲቭ አለል የሚከሰተው ብለናል። ከነዚህ ካራክተሪስቲክስ በጣም ሞር ኮመን የሆኑት በወንዶች ነው። ለምን? because females must inherit two chromosomes carrying the recessive alleles። ሁለቱን አለሎች ሪሲሲቭ ማድረግ አለባቸው ሴቶች። ወንዶች ግን አንዱን አለል ሪሲሲቭ ከሆነ ኤክሱ ሪሲሲቭ ከሆነ በቃ ከችግሩ ሰፈር ይሆናል። ሌላው affected males inherit the allele from their mother። affected males ኢንሄሪት የሚያደርጉት አለሉን ከማን ነው? ከእናታቸው። because XY ነው አይደል? ወንድ ሜሎች XY ናቸው። ኤክስ ክሮሞዞምሱን ከእናታቸው ስለሆነ የሚያገኙ ከእናታቸው ነው አፌክትድ የሚሆኑ። ሌላው affected female inherit one allele from each parent። affected የሆኑት ፊሜሎች ስናየው አንዱን ከእናታቸው አንዱን ከአባታቸው አባታቸው ላይ ካለው ኤክስ ሊያገኙ ይችላሉ፣ ከእናታቸውም ኤክስ ላይ ሊያገኙ ይችላሉ። so the father will be affected። የአፌክትድ የሆኑ ፊሜሎች ሞስት ላይክሊ ፋዘራቸው አፌክትድ ነው። አፌክትድ የሆኑ ሜሎች ግን አፌክትድ የሚሆኑት ከእናታቸው ነው። ሌላው ፊሜልስ who are heterozygous for this condition are called carriers። ፊሜል ሆነው ሄትሮዛይገስ ከሆኑ ማለት አንደኛው ኤክስ ሪሲሲቭ ሆኖ አንደኛው ዶሚናንት ከሆነ ካሪየር ይባላሉ። ሌላው በዚህ ጊዜ they may skip generation and then appear in the males only። ጄኔሬሽን ትውልድ ሊዘል ይችላል። እነዚህ ትውልድ ሊዘል ይችላል። የሆነ ትውልድ ይዘልና እንደገና በቀጣዩ ወንድ ላይ ምን ሊሆን ይችላል? ሊከሰት ይችላል። በወንዶች ላይ ሊከሰት ይችላል። ጄኔሬሽንን ዘሎ እናትም አባትም ቅድመ አያታቸው ግን ኑሮበት እናትም አባትም ይህ ችግር ሳይኖርባቸው ትውልዶችን ይዘልና ምንም ችግሩ በማይታይባቸው እናትና አባቶች የሚወለድ ልጅ የችግሩ ባለቤት ሊሆን ይችላል። ስፔሻሊ ወንዱ ነው የሚጠቀው ማለት ነው። ሌላው genotypes of sex linked future include the appropriate sex chromosomes as well as the allele። genotype sex linked የሆኑ ፊውቸሮችን ስናያቸው appropriate የሆኑ sex chromosomeሶችን ማየት ያስፈልጋል እና በተጨማሪ አለሎችን ማየት ያስፈልጋል። for example for red green color blindness በምናይበት ጊዜ B represents allele for normal vision B represent የሚያደርገው ኖርማል የሆነ vision ነው and small b represents the allele for red color blindness so the possible genotype and the phenotypes are the following። ስለዚህ እዚህ ጋር X ሆኖ ካፒታል B ሆነ ማለት actually color blindness ማንጋ ነው ኢፌክቱ ያለው Y chromosomes ላይ አይገኝም X chromosomes ላይ ሰው ካፒታል B ነው ስንባል ኖርማል ቪዥን ነው color blindness የለውም። ዋዩ ኖርማሊ የከለር ብላይንድነስ ዋዩ ስለማያጠቃ ዋዩ ላይ አይገኝም። ስለዚህ ኖርማል ሜን ነው የሚገኘው። ኤክስ ሆኖ ቢ ሪሲሲቭ ከተገኘ ካፒታል ዋይ ሆኖ አለ ዋዩን አያጠቃ። ስለዚህ አንዷ ኤክስ ከተጠቃች ሪሲሲቭ ከሆነች ዋዩ ምንም ኢፌክት ስለሌለው በኤክሱ ላይ ቢኮዝ ጂኑ የሚገኘው በኤክስ ክሮሞሶም ስለሆነ አፌክትድ ሜል ነው። ሌላው ኤክስ ቢ በሚሆንበት ጊዜ ሁለቱም ኖርማል ቪዥን ስለሆኑ ከለር ብላይንድነስ ስለ ኖርማል ፊሜል ሲሆን ኤክስ ሆኖ ካፒታል ቢ ኖርማል ቪዥን ሆኖ አንደኛው ደግሞ ስሞል ቢ ሪሲሲቭ አለር ፎር ከለር ብላይንድነስ ካለው ይሄኛው ካውንትራክት ስለሚያደርገው
ካሪየር ፊሜል ትሆናለች። ካሪየር ፊሜል ሆና ከለር ብላይንድ ግን አትሆንም። ከለር ብላይንድ ግን አትሆንም። ለልጃቸው ግን ይችኛይቱን ለወንዱ ይችኛይቱን ኤክስ ሪሲሲቭ አለሉን ከሰጠች ልጃቸው ላይ ኢፌክቱ ሊታይ ይችላል። እዚህ ጋር ግን እናቲቱን ኖርማል ናት። ልጇ ወንድ ልጇ ላይ ግን ሊከሰት ይችላል ችግር። ቢኮዝ አንዷን ኤክስቢ ከሰጠች በኤክስቢ ዋይ ፎርም አፌክትድ ሜል ሊገኝ ይችላል። ትውልዶችን ዘሎ ሊገኝ ይችላል የተባለበት ምክንያት ለዚህ ነው። ሌላው ፊሜሎ አፌክትድ የምትሆነው ኤክስም ሪሲሲቭ ፎር ከለር ብላይንድነስ ኤክስ ሁለተኛውም ኤክስ ሪሲሲቭ ፎር ከለር ብላይንድነስ ከሆነ ሁለቱም ስሞል ቢ ከሆኑ አፌክትድ ፊሜል ትሆናለች ማለት ነው። ሌላው እዚህ ጋር ፊገር 332 show the inheritance of red color blindness in a family። ይሄ የሚያሳየን ፊገር 32 የሚያሳየን ፊገር 332 የሚያሳይ ከለር ብላይንድነስን በፋሚሊ ውስጥ ነው የሚያሳየን ማለት ነው። እሱን ሪቫይዝ እናደርገዋለን። ሌላው if you were not told that this was a sex-linked future, there are several hints. አንድ ችግር ሴክስ ሊንክድ መሆኑ ባታውቁ ልታውቁባቸው የምትችሉ ሂንቶች አሉ። it clearly skips ጀነሬሽንን ይዘላል። ጀነሬሽንን ዘሎ ታገኙታላችሁ። የሆነ ትውልድ ኖርማል ይሆንና የሆነ ትውልድ ላይ ይከሰታል። ቢኮዝ ይሄ የሆነበት ምክንያት ምንድነው? ካሪየር ፊሜሎች ስላሉ። ካሪየር ፊሜሎች ካሉ እናቲቱ ከለር ብላይንድነስ አትሆንም። አባትየው ጤነኛ ቢሆን የሆነ ትውልድ ይዘልና የሆነ ልጃቸው ላይ ሊከሰት ይችላል። ይሄ ደግሞ የሚከሰተው ሞር ኮመንሊ በወንዶች ነው። ይሄ ምንን ስንሰጣችሁ ሬድ ከለር ብላይንድነስ ለመኖሩ ወይም ሴክስ ሊንክድ የሆነ ችግር ለመሆኑ እንደ ምልክት እንደሄን ይሆናችኋል። the only affected female has an affected father. the only affected female affected የሆነችው ፊሜል affected የሆነ ፋዘር አላት። affected የሆነ ፋዘር የግድ ሊኖራት ይገባል። affected የሆነችው ፊሜል affected የሆነ ፋዘር ሊኖራት ይገባል። because አንዱን ኤክስ ክሮሞዞም ከፋዘሯ ስለምታገኝ። to determine the genotype of individuals in a pedigree of a sex-linked future, begin with a genotype which you can be certain. በፔዲግሪ ሴክስ ሊንክድ የሆነ ፊውቸርን ዲተርማይንድ ለመሆን እርግጠኛ ከሆናችሁበት ጄኖታይፕ መነሳት ትችላላችሁ። እዚህ ጋር በፊገር 332 የሚያሳየን ምንድነው? ፔዲግሪ ነው የሚያሳየን። ይህ ፔዲግሪ የሚያሳየን ትሪያንግሉ ወንድ ነው። ወንድ ሆኖ ከለር ብላይንድ የሆነ ሜል ነው የተቀባው ማለት ነው። ከለር ብላይንድ ሜል። ትሪያንግል ሆኖ ግን ምንም ውስጡ ካልተቀባ ኖርማል ቪዥን ሜል ነው። ሰርክል ሆኖ ምንም ቀለም ካልተቀባ ደግሞ ኖርማል ቪዥን ፊሜል ነው የሚያሳየው። ስለዚህ እዚህ ጋር አንድ ቁጥር ላይ የምታየው ከለር ብላይንድ የሆነ ሜል ኖርማል ቪዥን ከሆነች ፊሜል ጋር ሜት አደረገ። ሜት በሚያደርግበት ጊዜ እዚህ ጋር ልጆቻቸው የምታየው 3 ቁጥር ወንድ ነው፣ 4 ቁጥር ሴት ናት፣ ኖርማል ናቸው። 5 ቁጥር ወንድ ነው፣ 6 ቁጥርም ወንድ ነው፣ 7 ቁጥርም ሴት ናት፣ 8 ቁጥርም ወንድ ነው፣ 9 ቁጥርም ሴት ናቸው። ይሄ ኖርማል ጄኔሬሽን ነው። ጄኔሬሽኑን ስኪፕ አደረገ። ይሄ አባትየው ላይ ያለው ኤክስ ቢዋይ ነው ማለት ነው። ኤክስ ቢዋይ ነው። አፌክትድ ሜል ነው። ጄኔሬሽን ስኪፕ አደረገ። አሁንም እዚህ ጋር ሲመጣ 10 ቁጥር 11 ቁጥር ዘለልና 12 ቁጥር ላይ ችግሩ ተከሰተ። እነዚህን ጄነሮች ስለ እዚህ ጋር አፌክትድ የሆነው ግን ማን ነው? ሜል ነው። ይህ አፌክትድ ሜል የሆነው የመጣው ችግሩ ከየት ነው? አባትየው ኖርማል ነው ካል የለበትም። 4 ቁጥር እናቱ ናት። ስለዚህ እዚህ ጋር የምታዩት እናቱ ምንድናት ማለት ነው? ካሪየር ናት ማለት ነው። ካሪየር ናት። ዋይ ክሮሞዞምስ አለ። እቺን ኤክስ ክሮሞዞም ከናቱ ሲወስድ ከአባቱ ዋይ ክሮሞዞምስን ወስዶ ከናቱ እቺን ኤክስ ክሮሞዞም ሲወስድ 12 ቁጥር ላይ ያለው ልጅ ኢንፌክትድ ሆኗል ማለት ነው። ስለዚህ የ12 ቁጥር እናት እዚህ ጋር ምንድናት ማለት ነው? 4 ቁጥር ካሪየር ናት ማለት ነው። እርግጠኛ ሆናችሁ መናገር ትችላላችሁ። ሌላ ሁሉም እዚህ ጋር ኖርማል ሆነው
15 ቁጥርን ስታዩት ጄነሬሽኖችን ዘሎ ብዙ ጄነሬሽኖች ነው ማለት ነው። 15 ቁጥር ላይ ያለው ወንድ ልጅ ግን አሁን ምን ሆኖ ከለር ብላይንድ ነው። ከለር ብላይንድ እንዴት ሊሆን ቻለ? የ15 ቁጥር አባቱ 6 ቁጥር ነው፣ እናቱ 7 ቁጥር ናት። እናቱ 7 ቁጥር ነው። አባቱ ኖርማል ነው ማለት ኤክስ ካፒታል ቢዋይ ነው፣ ኖርማል ሜል ነው ማለት ነው። እናቱ ግን 7 ቁጥር ኖርማል ናት ብለን ልጇ ግን ወንድ ልጇ ግን ከለር ብላይንድ ነው ማለት 7 ቁጥር ምን ነበረች ማለት ነው? ካሪየር ፊሜል ነበረች። ከለር ብላይንድ ግን የላትም። ካሪየር ብሬክ ኤክስ ቢ ካፒታል ኤክስ ስሞል ቢ ነበረች ማለት ነው። ለዚህ ነው ችግር የተከሰተው ማለት ነው። ስለዚህ በዚህ መንገድ ይሄን ፔዲግሪውን ብታዩ በዚህ መንገድ ሊሆን እንደሚችል አንዱን ትውልድ ዘሎ አንዱ ላይ ቢከሰት ካሪየር የሆኑ ፊሜሎች የነሱ ኢንፍሉዌንስ መሆኑን መገንዘብ ያስፈልጋል። ስለዚህ to determine the genotypes of an individual in a pedigree of sex-linked fusion, begin a genotype of which you can be certain. እርግጠኛ ከሆናችሁበት genotype እናነሳለን። This can only be either an affected female, this can be only either an affected በሆነው ሜል genotype XB Y ሊሆን ይችላል with an affected X chromosome inherited from his mother. እንግዲህ እቺ ኤክስ ክሮሞዞም ከእናቱ ነው ኢንሄሪትድ የሆነችው። ኦር ሌላው ደግሞ ምንድነው አፌክትድ ፊሜል ነካል ኤክስቢ ናት። each parent is passed on the affected chromosomes ፓስ አድርገው ሊሆን ይችላል። ስለዚህ እነዚህን በማየት ሰርቴን መሆን ይቻላል። ሌላው you can now work back and work forward for this knowing starting point. For example, what are the genotypes of the individual 11 and 7? 11 and 7 እዚህ ጋር ብታያቸው ጄኖታይፕስ 11 እና 7 ሁለቱም ሴት ናቸው፣ ኖርማል ዲቪዥኖች ናቸው 11 እና 7 ብታያቸው። ነገር ግን ቅድም ኤክስፕሌን እንዳደረጉላችሁ ኢንዲቪጁዋል 7 is the mother of individual 15. ኢንዲቪጁዋል 7 ብታዩት ኢንዲቪጁዋል 7 እቺ ኢንዲቪጁዋል 7 the mother of 15 ናት። ነገር ግን ይሄ 15 ከለር ብላይንድ ነው፣ እሷ ግን ኖርማል ናት። ለምን ሆነ የሚለው መልስ በምናይበት ጊዜ the affected male XBY ነው እንትኑ so the XB chromosome must come from the mother ከናቱ ነው የመጣው። ከናቱ ከመጣ እናቱ ግን ደግሞ ከለር ብላይንድ አይደለችም 7 ቁጥር ላይ እንደምትዋል። ስለዚህ እናቱ አናፌክትድ ናት፣ ከለር ብላይንድ ሶ እናቱ ምንድናት? ኤክስቢ ካፒታል ኤክስቢ ስሞል። ስለዚህ እናቱ ምን ስለሆነች ነው ማለት ነው? ካሪየር ስለሆነች ነው። እናቱ ካሪየር ናት ማለት ነው። በዚህ መንገድ አንደርስታንድ ልታደርጉ ትችላላችሁ። ስለዚህ ሴክስ ሊንክድ ፕሮብሌምስ አር ሴክስ ዲተርማይንድ በሚደረግባቸው በኤክስ እና በዋይ ክሮሞዞምስ ላይ ሊንክድ የሆኑ ፕሮብሌሞች ነው ወይም ሁኔታዎች ናቸው ማለት ነው። ሌላው ታቁት የምፈልገው ነጥብ what are sex influenced and sex limited traits። ስለዚህ what are sex influenced and sex limited traits የሚለውን ከማየታችን በፊት what is sex influenced? sex influenced trait ማለት ምን ማለት ነው? sex influenced trait ማለት it is a trait most likely to occur in one sex. በአንድ ሴክስ ብቻ ወይ በኤክስ ወይ በዋይ ማለትም ወይ በወንዱ ወይ በሴቱ በኤክስ ኤክስ ወይ በኤክስ ዋይ ላይ በአንዱ ሴክስ ላይ ብቻ የሚከሰት ነው በአብዛኛው። ነገር ግን sometimes በሌላው ሴክስ ላይ የመከሰት ባህሪ ያለውን ሴክስ ኢንፍሉዌንስድ ትሬት ይባላል። ሴክስ ኢንፍሉዌንስድ ትሬት ማለት is more likely to occur in one sex but sometimes occur in the other sex. ሌላው ሴክስ ሊሚትድ ትሬት ነው። ሴክስ ሊሚትድ ትሬት ማለት ሴክስ ሊሚትድ ትሬት ነው occurs only in one sex በአንድ ሴክስ ብቻ ነው የሚከሰተው never occurs in the other sex። ይሄኛው ሴክስ ሊሚትድ ትሬት ነው። ስለዚህ እነዚህ ኮንዲሽኖች ጋር ሴክስ ኢንፍሉዌንስድ እና ሴክስ ሊሚትድ ትሬት የሆኑትን ምሳሌዎች ምንድናቸው የሚለው እናያለን። both these are example of traits that are expressed differently into sexes። እነዚህ ትሬቶች በተለያዩ ሴክሶች ላይ የሚከሰቱት ናቸው ማለት ነው። they are expressed differently into sexes በሁለቱ ሴክሶች differently ነው expressed የሚሆኑት እነዚህ ሴክስ ኢንፍሉዌንስድ እና ሴክስ ሊሚትድ ትሬት እንላቸው።
ሴክስ ኢንፍሉዌንስድ ትሬት ሞስትሊ በአንድ ሴክስ ነው፣ ግን በሁለቱም ሴክስ የመገኘት እድል አለው። ሴክስ ሊሚትድ ትሬት የሚለው ግን በአንዱ ሴክስ ብቻ ነው የሚከሰተው ማለት ነው። however the genes that determine these traits are not carried on the sex chromosome, so they cannot be said to be sex linked። እነዚህ ክሮሞዞምሶች በአብዛኛው ጊዜ ኦን ዘ ሴክስ ክሮሞዞምስ ላይ ላይገኙ ይችላሉ። ስለዚህ they cannot be sex linked አይደሉም። እነዚህ ሴክስ ኢንፍሉዌንስድ እና ሴክስ ሊሚትድ ትሬትስ ናቸው። they are what they are however these genes determine the traits are not carried on the sex chromosome, so they cannot be said sex linked። ስለዚህ ሴክስ ኢንፍሉዌንስድ ትሬት እና ሴክስ ሊሚትድ ትሬቶች they are not sex linked መሆኑን መገንዘብ ያስፈልጋል። ለምሳሌ እንደ ኤግዛምፕል ነው ፓተር ባልድነስ ማለት መምለጥ often called male pattern baldness ይባላል። ሜል ፓተርን ባልድነስ በተለይ በአብዛኛው ጊዜ ስናየው ባልድነስ ማንን ነው የሚያጠቃው? ወንዶችን ነው የሚያጠቃው። so it is an example of sex influenced trait። ለምንድን ነው ይሄ ፓተር ባልድነስ ወይም often called male pattern baldness and sex influenced trait ያለው? በአብዛኛው ጊዜ የሚያጠቃው ወንድን ነው፣ የወንዱን ሴክስ አንዱን ሴክስ ነው የሚያጠቃው። ይህ ማለት ግን ሴትን አያጠቃም ማለት ነው። ሴቶችንም ሊያጠቃ ይችላል። sometimes it occur in the female sex ነው ፓተር ባልድነስ። ይህ ችግር it is because of high concentration of the male sex hormone testosterone that makes the allele dominant in the males። በአብዛኛው ጊዜ በወንዶች ጊዜ የሚከሰተው አብዛኛዎቹ ወንዶች ሃይ ሆርሞን የሆነ ሴክስ ሆርሞን ማለትም የቴስቶስትሮን ኮንሰንትሬሽናቸው ከፍተኛ በሆነ የአለል ዶሚናንት በሆነባቸው ወንዶች ላይ ነው የሚከሰተው። ስለዚህ እነዚህ ሰዎች በአብዛኛው ጊዜ ባልድ ይሆናሉ። ባልድነሱ የሚከሰተው because of the allele is dominant in the male። ይህ በወንዶች ዶሚናንት የሆነ አለል ስለሆነ ነው። ስለዚህ በአብዛኛው ምንድነው ከቴስቶስትሮን ሆርሞን ኮንሰንትሬሽን ጋር ሪሌትድ ይሆናል። ለዚህ ለቴስቶስትሮን ኮንሰንትሬሽን ሆርሞን ምን የሆነው ዶሚናንት የሆነው አለል በወንዶች ላይ ስላለ ነው። ሌላው it doesn't matter whether the second allele is baldness allele or a non baldness allele። ሁለተኛው አለል ሁለቱ አለሎች ኮምባይን ሲሆኑ ቀጣዩ አለል ምንም ማተር አያደርግም because አንዱ አለል ዶሚናንት ስለሆነ whatever the next allele is baldness ይከሰታል ማለት ነው። females must inherit two before they go to bald። ሴት ግን ባልድ ለመሆን ሁለቱም አለሎቿ ምን መሆን አለበት? ሪሲሲቭ መሆን አለባቸው። females must inherit two before they go to bald because the alleles are recessive in males። በሴት ውስጥ ለባልድነስ አለሎቹ ሪሲሲቭ ናቸው። ሪሲሲቭ ከሆነ ሁለቱም አለሎች ሪሲሲቭ ከሆኑ ሴቷ ባልድ ልትሆን ትችላለች። ወንዱ ግን አንዱ ብቻ በቂ ነው። ምክንያቱም በወንዱ ውስጥ የሚገኘው የባልድነስ አለል ምንድነው? ዶሚናንት ስለሆነ even then the level of the baldness in female is minimized by low level action of the alleles። ስለዚህ በተጨማሪም በሴቶች ውስጥ የሚገኘው አለል ኢፌክቱ በጣም ሚኒማይዝ ስለሆነ በሴቶች ላይ የሚከሰተው ባልድነስ ዝቅተኛ ነው ማለት ነው። ስለዚህ ይህ ፓተርን ባልድነስ often called male pattern የምንለው ሴክስ ኢንፍሉዌንስድ ትሬት ነው። በአብዛኛው ወንዶችን ቢያጠቃ ሴቶችንም ሊያጠቃ የሚችልበት ፕሮባቢሊቲ አለ። በወንዶቹ ጊዜ ዶሚናንት የሆነ አለል ነው ያለው፣ በሴቶቹ ግን ሪሲሲቭ አለል መሆኑን መገንዘብ ያስፈልጋል። ሌላው ሴክስ ሊሚትድ ትሬት። ይሄ ሴክስ ሊሚትድ ትሬት ማለት አንዱን ሴክስ ብቻ የሚያጠቃ ነው። these sex limited traits are only expressed in one sex። አንድ ሴክስን ብቻ ነው የሚያጠቃው። both male and female have genes that stimulate lactation። ለምሳሌ አሁን ሴክስ ሊሚትድ ትሬትን ለምሳሌ ለማየት ወንድም ሴትም ምን አላቸው? ጂን አላቸው that stimulate lactation። ወተት የሚያመነጭ ጂን አላቸው። but these are only expressed in females። በሴቶች ብቻ ነው ኤክስፕረስ ነው። በወንዱ ኤክስፕረስ ወንድ አያጠባም ማለት ነው። these conditions ሌላው the condition of
ክሪፕቶርቺያዲዝም ክሪፕቶርቺያዲዝም ማለት አንዲሰንደንት ቴስቲክልስ ነው። ቴስቲክልስ ወደ ታች ያለ መንጠልጠል ማለት ነው። ወደ ታች ያለ መንጠልጠል ዳት ዩ ኮል ኢት ክሪፕቶርቺያዲዝም ይባላል። ወይም አንዲሰንደንት it is genetically determined የሆነ but clearly can only ever be expressed in males ሜልን ብቻ ነው የሚያጠቃው። ግን ለዚህ የሆነ እንጂ ሴቶቹም ላይ አለ። ነገር ግን ኤክስፕረስድ የሚያደርገው ጄኔቲካሊ ዲተርማይንድ የሆነ ነው ክሪፕቶርቺያዲዝም። ነገር ግን ኤክስፕረስድ የሚሆነው በሜል ነው። ልክ እንደ ላክቴሽን የላክቴሽን ጂን በወንድ ቢገኝም ኤክስፕረስድ ቢሆንም ወንድንም ሴቱም ላይ ቢኖርም ኢፌክቱ ግን ላክቴሽን የምታጠባው እናት ናት ሚልክ ፕሮዲውስ የምታደርገው። ኢፌክቱ በወንዱ ላይ አይታይም። ስለዚህ ላክቴሽንን እና ክሪፕቶርቺያዲዝም ወይም አንዲሰንደንት ቴስት ጄኔቲካሊ ዲተርማይንድ ቢሆንም ሪስፔክቲቭሊ ላክቴሽን በሴቶች ነው ኤክስፕረስድ የሚሆነው። ክሪፕቶርቺያዲዝም ወይም አንዲሰንደንት ቴስቲክልስ ግን በወንዶች ነው ኤክስፕረስድ የሚሆነው ምንም እንኳን ጄኔቲካሊ ኤክስፕረስ ቢሆንም። እነዚህ ፕሮብሌሞች ሴክስ ሊሚትድ ትሬትድ ይባላሉ ማለት ነው። ሴክስ ሊሚትድ ትሬትድ ይባላሉ። ለዛሬ ያዘጋጀንላችሁ ቪዲዮ ይህን ይመስላል። በቀጣዩ 3.2 ሞለኪላር ጄኔቲክስ የሚለውን ሴክሽን እንጀምራለን። በቀጣዩ ሴክሽን በሞለኪላር ጄኔቲክስ እስከምንገናኝ ድረስ እንደተለመደው ቻናላችንን ሰብስክራይብ፣ ላይክ እና ሼር ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው፣ እናመሰግናለን።